ተነስተልን እንደምሰምታችኋል የተከበራችሁ ተመልካቾቻችን ጤናው ቢቶ ፕሮግራማችንን ነው ጀምረናል። የዛሬው ፕሮግራማችን ትኩረት የሚያደርገው ጾታዊ ጥቃት ላይ ነው። ለመሆኑ ጾታዊ ጥቃት የሚያስከትላቸው አካላዊና ስነ ልቦናዊ ችግሮች ምን ይመስላሉ? እነዚህን ችግሮችስ እንዴት ማቃለል ይቻላል የሚለው ላይ ሰፋ ያለ ማብራሪያ ሰጥበታል በዛሬው ዝግጅታችን ማለት ነው። ለዚህ ዝግጅት የጋበዝናቸው ሁለት እንግዶች እዚህ ስቱዲዮአችን በሰዓታቸው ተገኝቷል። ቋንደና መጣችሁ በቅድሚያ ብሎቻችንን ለማስተዋወቂያ ክል ዶክተር ስንታየው ታከለ በእኔ በስተቀኝ ይገኛሉ። በጋንዲ መታሰቢያ ሆስፒታል የሴቶችና ህፃናት እንክብካቤና ፍትህ ማዕከል አስተባባሪ ናቸው። እንዲሁም ሲስተር ሙልነሽ ወልደ መስቀል ሳይካትሪ ነርስ ናቸው። በዚያ ሆስፒታል ለምታነሷቸው በተለይም ጾታዊ ጥቃት ወሲባዊ ጥቃት ላይ በተለይ ለምታነሷቸው ማናቸው ጥያቄዎች በቂ የሆነ ሙያዊ ማብራሪያ እንደሚሰጧቸው እምነቴ ነው። በ0115527713 የስቱዲዮ ስልክ መስመራችን በመደወል ጥያቄ፣ ሐሳብ፣ ተሞክሯችሁን ልታጋሩን ትችላላችሁ። እንዲሁም 800 ላይ በአጭር የጽሑፍ መልእክት ሐሳብ ተሞክሯችሁን ብታነሱልን ሌሎችን ሊያስተምሩ ይችላሉ ብለን እናምናለን። የእናንተን የስልክ መልእክቶችና ጥያቄዎች ሚሮን በላይ በመቀበል ወደኛ ታስተላልፋለች። ወንደሶን ጥላሁን ይሄን ውይይት እየመራው አብራችሁ ቆይታ የማድረግ ይሆናል ከመላይ ስቱዲዮ ባለሙያዎች ጋር ማለት ነው። ስለዚህ ወደ ጉዳያችን እንድግባ የመጀመሪያውን ጥያቄ ላንሳ። ወሲባዊ ጥቃት ምን ማለት ነው የሚለውን በመጀመሪያ ግልጽ በማድረግ እንጀምር። ምን ማለት ነው እስኪ ዶክተር? ወሲባዊ ጥቃት ማለት ፍቃደኝነት ላይ ያልተመሰረተ ወሲባዊ ግንኙነት ማለት ነው። ማለት ማንኛውንም ኃይል ያካተተ ጥቃት በመጠቀም ብርቱ ዛቻ በመጠቀም ወይም ደግሞ ተጎጂው ህሊናው እንዲስት በማድረግ ወይም ደግሞ በማናቸውም መንገድ መከላከል እንዳይችል አድርጎ ከጋብቻ ውጪ ግመስጋ ግንኙነት ማድረግ ከአስገድዶ መደፈር ወይም ደግሞ ወሲባዊ ጥቃት አድርገን እንቆጥራለን። አሁን ግን አሁን ፈቃደኛ የሚለው ነገር ግን ከ18 ዓመት በታች ያለው አይሰራም። ምክንያቱም ልጆች ፍቃድ ሊሰጡ አይችሉም። ምክንያቱም ያው በስነልቦና የበሰሉ ስላልሆኑ ነገሩን በጥልቅ ሊረዱ ስለማይችሉ በእንግሊዝኛ ኢንፎርምድ ኮንሰንት ወይም ደግሞ ምንድን ነው በእውቀት ላይ የተመሰረተ ኢንፎርምድ ኮንሰንት ለመስጠት እኩል የፓወር ሪሌሽንሽፕ ማለት በድምን አቻ ፍቃድ ላይ በነፃነት በፍላጎት እንደዚህ ሊያደርጉ ስለማይችሉ ከ18 ዓመት በታች ላለው ፍቃድ የሚባል ነገር አይሰራም። ግብረ ስጋ ግንኙነት ስንል ደግሞ የወንዱ ብልት ሴቷ ብልት ሊሆን ይችላል፣ ፍንጢጣ ውስጥ ሊሆን ይችላል፣ አንፋ ውስጥ ሊሆን ይችላል። ግዴታ ደግሞ ወሲባዊ ጥቃት ለማለት መፈጸም የለበትም። ሙከራ አቲምት ግሬፕ የሚባለው ምንድን ነው? ሞክሮ ፌል ሊያደርግ ይችላል። ስለዚህ ከሞላ ጎደል ይሄ ነው። ምናልባት ሲስተር እዚህ ላይ ሊጨምሩ የሚችሏቸው ነጥቦች አሉ ብዬ አምናለሁ። ወይ የሚያነሱልን ነገር ካለ እድል ሰጣለሁ። የበለጠውን ዶክተር አንስቷል። እሱ እንዳለው ሆኖ በማጠጣት ሊሆን ይችላል፣ ያለ ፍላጎታቸው በማባበል ሊሆን ይችላል፣ የተለያዩ ስጦታዎችን በመስጠት የሚያጓጓ ነገሮችን በማሳየት ሊሆን ይችላል፣ በማስፈራራት ስልጣንን በመጠቀም ሊሆን ይችላል፣ ጉልበትን በመጠቀም ሊሆን ይችላል። እነኚህ ነገሮችን በማድረግ ከተጠቂው ፍላጎት ውጭ ወሲባዊ ግንኙነትን መፍጠር ይሄ የጾታ ጥቃት ይባላል። ግን ይህንን ጾታ ፍላጎታቸው ስንል ከ18 ዓመት በታች ያሉትን አይመለከትም። ምክንያቱም እነሱ ለራሳቸው መወሰን አይችሉም። በቤተሰብ ስር ነው ያሉት። ራሳቸው እንዲህ እንሆናለን እንደፈለግ እንሆናለን ማለት ስለማይችሉ በቤተሰብ ስር ስላሉ ፈቅደው እንኳን ቢያደርጉ ከ18 ዓመት በታች ያሉት በተለያየ ነገር ተታሉ ወይንም ፈርቶ ቢያደርጉ እንኳን ጾታዊ ጥቃት እንደደረሰባቸው ተደርጎ ነው የሚቆጠሩት ማለት ነው። መልካም። እንግዲህ ጾታዊ ጥቃት በተለይም ደግሞ ወሲባዊ ጥቃት ምን ማለት እንደሆነ በሚገባ አብራርታችሁልናል።
በተለይ ለዚህ ወሲባዊ ጥቃት የበለጠ የሚጋለጡት የትኞቹ ናቸው ማለት ይቻላል? ቀደም ሲል አሁን ከ18 ዓመት በታች ያሉት በራሳቸው ፈቃድ በራሳቸው መስማማት ሊሰጡ እንደማይችሉ ስትገልጹልን ነበርና የትኞቹ ናቸው? ምናልባትም ከተመኩባችሁም ሊሆን ይችላል። እነዚህን እስኪ እናንሳ ዶክተር ድሩል ስቶት። ኦኬ ወሲባዊ ጥቃት ወንድም ላይ ሴቱም ላይ ይደርስ ይችላል። የትኛውም የማህበረሰብ ክፍል ላይ ይደርስ ይችላል። አሁን ማዕከሉ ከተከፈተ አንድ አመት ከስድስት ወር አካባቢ ሆኖታል። ከአንድ አመት በታች ህጻናት ስቶ እስከ 85 አመት አዛውንት ጥቃት ደርሶባቸው አገልግሎት አግኝተዋል። ማለት እንግዲህ የትኛውም የእድሜ ክልል ያካትታል ማለት ነው። ግን አሁን ማከም ተከፍቶ አመት ከቆየ በኋላ ዶክመንት ሪቪው አድርገን ነበር። እስቲ ሁኔታው ምን ይመስላል? እነማን ናቸው የሚጠቁት? የጥቃቱ ስፋትና ጥልቀት ምን ይመስላል? አስከፊነቱ ምን ይመስላል? በሚል ፈትሸን ነበር። ዛሬ መሰረት በአብዛኛው ተጎጂ ሆነው ያየነው የማከሉ ተሞክሮ እንዳየነው ከሆነ ከ11 እስከ 17 አመት ያሉት ላይ እንትን ይላል። ዞሮ ዞሮ ግን ምንድነው ኢትዮጵያ ውስጥ ሰፊ ጥናት ባይደረግም አንዳንድ ጥናቶች እንደሚያመለክቱት ግን በአብዛኛው ጥቂቶቹ ሴቶች ናቸው። እንደውም እንደሚባለው ከሆነ ከሶስት ሴቶች አንዷ የመጀመሪያውን ወሲብ ግንኙነት የምታደርገው በአስገድዶ መደፈር ነው የሚለው መረጃ እንትን አንብቤያለሁ ወይም ደግሞ መረጃው አለኝ ማለት ነው። እንደው ምናልባት ከዚሁ ጋር በተያያዘ ጥቃቱ የሚፈጸምባቸው በየትኞቹ አይነት የህብረተሰብ ክፍሎች ናቸው ማለት ይቻላል? ምናልባትም ይህም አብረው ተያይዞ መነሳት ያለበት ጥያቄ ነው ብዬ አምናለሁ። ምክንያቱም ጥቃቱ የሚደርስባቸው በእድሜ ክልልና በማህበራዊ ሁኔታቸው ነግረውናል። እና ጥቃቱ የሚፈጸሙ በየትኞቹ አካላት ነው ማለት ይቻላል? እነዚህንም ማንሳት ይቻላል? እስኪ ጊዜ ላይ እንግዲህ ምንድነው አጥቂና ተጠቂ የሚያደርግ ሁኔታ ማለት ነው። ሲስተሙ ቅድም ከሞላ ጎደል ታስቀምጦ ሞክራለች። የአጥቂዎቹ ለምንድን ነው አጥቂዎቹ ማጥቃት የሚችሉት? ተጠቂ ደግሞ ተጠቂ የሚሆንበት ምክንያት ምንድን ነው? አንደኛ የእድሜ ግንኙነት ነው። ያው ህጻናቶች ትልቆችን ያምናሉ። የትልቆችን ተንኮል መረዳት አይችሉም። ስለዚህ ብስለት ስለሌላቸው የዚህን የስነ ልቦና አለመብሰል አሁን የፓወር ሪሌሽኑ እዚህ ጋር ነው። የኃይል አለመመጣጠኑ ያለው ያለው አለመብሰል ማለት ነው። ሌላኛው ደግሞ ሶሻል ስታተስ ወይም ደግሞ የማህበራዊ ቦታ ለምሳሌ ልበል መምህር ተማሪው ላይ ውሳኔ መወሰን ይችላል። ስለዚህ አሁን ከኔ ጋር ግብረ ስጋ ግንኙነት ካላደረግሽ አታልፊም ወይ ደግሞ ትምህርትሽ ላይ ያልተገባ ነገር አደርጋለሁ ቢል ውሳኔ ስለሚወስንባት ተጠቂ ትሆናለች ማለት ነው። ሌላው ደግሞ ምንድነው ወንድና ሴት መሆን ራሱ ወንድ ያው ጉልበት አለው ኃይል አለው፣ ሴት ደግሞ ያነሰ ስለሆነ ያም ሪሌሽንሽፕ የኃይል ልዩነት ያመጣል ማለት ነው። ሌላው ደግሞ ምንድነው ለምሳሌ አሁን ይበል የደህንነት ሰዎች ለምሳሌ አሁን መሳሪያ ይዛሉ አይደለም? ፖሊስ ሊሆን ይችላል፣ የጸጥታ አስከባሪ ሊሆን ይችላል። መሳሪያ የምታጠቁ ልዩነት ሊያመጣ ይችላል። ሌላው ደግሞ ኢኮኖሚ ነው፣ ገንዘብ ማለት ወይም ደግሞ የተለያዩ ጥቅማ ጥቅሞችን ቤት ሰጥሻለሁ፣ መኪና ይገዛልሻለሁ፣ ዝቅድ በድለላላችሁ ማለት ነው። ስለዚህ እነዚህ ነገሮች ናቸው እንግዲህ አንዱን አጥቂ አንዱን ተጠቂ የሚያደርጉት ሁኔታዎች ማለት ነው። መልካም። እዚሁ ላይ እንዲነሳ የምፈልገው ሌላኛው ነጥብ ልዩነቱ እንዳለ ሆኖ በስነ ልቦና ላይ የሚፈጥረው ተጽዕኖ ምንድን ነው የሚሆነው? በተለይ ለጾታዊ ጥቃት በተለይ ደግሞ የወሲባዊ ጥቃት ላይ ትንንሽ ልጆችም ሆኑ ሌሎች እንዲሳተፉ ወይም እንዲገቡበት የሚያረጉት ጉዳዮች ምን ሊሆኑ ይችላሉ ማለት ይቻላል? ሲስተር ዚላይስኪ፣ በስነ ልቦና ላይ የሚያስከትሉ ችግር ብዙ ነው። የጥቃቱ አይነት ይወስናል። ጥቃቱ ራሱ በጣም
ኃይለኛ ጉዳት አለው ወይስ መካከለኛ ነው ወይስ እንዴት የሚለው ያ ይወስነዋል። በስነ ልቦና ላይ ስናይ በሶስት ደረጃ ከፍለን ነው የምናየው። ወዲያውኑ እንደ ተከሰተ እስከ ሁለት ሳምንት የሚያዩት የሚያሳዩት በስነ ልቦና ያለ ጉዳቶች አሉ። ከሁለት ሳምንት በኋላ ደግሞ የሚያሳዩ ሁለተኛ ደረጃ አለ። ሶስተኛው ደግሞ ወደ ነበሩበት የሚመለሱበት ያ አለ። መጀመሪያ ችግሩ እንደተከሰተ ወይንም ጥቃቱ እንደተከሰተ በስነ ልቦናቸው ላይ የሚያሳዩት መባነን፣ መደንገጥ፣ መፍራት በተለይ ጥቃቱን ያደረሰ ሰው ወንድ ከሆነ ወንዶችን ፍጹም መፍራት፣ መሸሽ፣ ለሊት በእንቅልፍ ልብ መባነን፣ መቃዠት ያ ድርጊቱ ወደ አእምሯቸው መጥቶ መፍራት እነኚ ማልቀስ ተስፋ መቁረጥ የወደፊት ነገራቸውን በቃ ጥሩ እንዳልሆነ ነገር አድርጎ ማሰብ ከዚህ በኋላ ውጤታማ እንደማይሆኑ አድርጎ ማሰብ ይሄ በስነ ልቦና ላይ የመጀመሪያ ሁለቱ ሳምንት የሚታዩ ናቸው። ሁለተኛ ሳምንት ከሁለተኛው ሳምንት በኋላ ደግሞ የሚያሳዩት አንድ ነገሮች አሉ። እነሱ ምንድነው? ቀጥታ ያለው ድርጊቱ ላይ ደርሶ ከውጭ ሲታዩ ኖርማል ይመስላሉ፣ ጤነኛ ነው የሚመስሉት። ግን ምንም ችግር እንዳልደረሰባቸው ነገሩ እንዳልተከሰተ ነው የምታየው። ግን በውስጣቸው ያ የነበረው ነገር ከውስጣቸው አልወጣ። መጨናነቅ አለ፣ መቃዠት አለ፣ ተስፋ መቁረጥ አለ። ሰውነታቸው ጤነኛ ሆኖ ሰውነቴን አመመኝ፣ ልቤን አመመኝ፣ ሆዴን ይቆርጠኛል፣ እግሬን ይቆረጣጥመኛል፣ ልቤን ይደክመኛል የሚሉት የሰውነት ህመሞችን ያንጸባርቃሉ፣ ይናገራሉ። እነዚህ ነገሮች ያሳያሉ። እንቅልፍ ማጣት አለ፣ ወይንም ደግሞ ዝም ብሎ ብዙ ጊዜ መተኛት ወይንም ማጣት፣ መረበሽ፣ የበቅፍ እነዚህ ምልክቶችን ያሳያሉ። በዚህ በሁለተኛው ደረጃ ውስጥ እነኚህ ነገሮች ስለሚታዩባቸው ለተለያየ ሱስም ሊጋለጡ ይችላሉ። ለሲጋራ ሊሆን ይችላል። እንቅልፍ ለማጣት ለመዳን ሊጋለጡ ይችላሉ። ከዛ ጭንቀት ለማውጣት ለመጽናናት ሲሉ ወደ መጠጥ ሊሄዱ ይችላሉ። እነኚህ ነገሮች በስነ ልቦና ላይ ጉዳት ሊያመጡ ይችላሉ ማለት ነው። በሶስተኛ ደረጃ ላይ ስንል ወደ ማገገም ወይም ወደ ነበሩበት ኖርማል ስቴጅ ላይ ለመመለስ የሚያሳዩት የስነ ልቦና ጉዳት ነው። የነበሩ በሲያሳዩ የነበሩ ነገሮች ወዳሁን እንደተከሰተ የነበረውና በሁለተኛ ደረጃ ላይ የነበሩ ነገሮች እየቀነሱ ይሄዳሉ ማለት ነው። እና እዚህ ይሄን እንደያሉ ነገሮችን በስነ ልቦና ላይ ያመጣል። መልካም ተመልካቾች፣ ጤናው ቤቱ ፕሮግራማችን ነው መከታተል ላይ የምትገኙት። የተወያየን የምንገኝበት ነጥባችን ደግሞ ወሲባዊ ጥቃት በስነ ልቦናና እንዲሁም በአካላዊ ላይ የሚያደርሰውን ጉዳት እንዲሁም ከዚህ ጋር ተያይዞ የሚመጡ ሌሎች ችግሮች እነዚህን ለማቃለል መወሰድ አለበት የሚሉትን ነጥቦች ነው እያነሳን የምንገኘው። የስነ ልቦናዊ ችግሮችን ሲስተር በሚገባ አንስተውልናል። አካላዊ ጉዳቶች ምንድን ነው የሚመስሉት? ጥቃቱ በደረሰበት ጊዜ ጀምሮ ለረጅም ጊዜ ሊቆዩ የሚችሉትንም እያነሳናቸውን ዶክተር። እንግዲህ አካላዊ ጉዳት ስንል በብልታቸው አካባቢ የሚደርስ ጉዳት አለ፣ ከብልታቸው ውጪ የሚደርስ ጉዳት አለ። ስለዚህ አሁን ምንድነው ጉዳቶቹ? ቀላል ጉዳቶች ሊሆኑ ይችላሉ፣ ወይም ደግሞ ከፍተኛ ለህይወት አደጋ ሊያደርሱ የሚችሉ ጉዳቶች ሊሆኑ ይችላሉ። ቀላል ጉዳቶች እንደ መጫን፣ መላጥ፣ ማበጥ ምናምን ሲምፕል ሊሆን ይችላል። ከባድ ጉዳት የምንለው ደግሞ የአካል መጉደል ሊሆን ይችላል፣ የአጥንት መሰበር ሊሆን ይችላል። ምክንያቱም ቅድም እንደነገርኩ ጥቃቱ የሚፈጸመው በስለት ከሆነ፣ በመሳሪያ ከሆነ፣ በማስፈራራት እነዚህ ተጠቅሞ ማለት ነው። ጥቃቱን ለመፈጸም በጉልበት ሊወጋት ይችላል፣ በመሳሪያ ሊመታት ይችላል። ስለዚህ ከዚህ ጋር ተያይዞ የሚመጣ አካል መጉደል አለ። ከፍተኛ የአካል ጉዳት ያስከትላል ማለት ነው። ብልታቸው አካባቢ እንደዛው ማለት ነው። ቀላል ጉዳቶች የምንላቸው ይህ ቅድምና ማስቀመጥ እንደሞከርኩት መጥራት፣ ማበጥ፣ መላጥ፣ መተርተር፣ ምንም ሆነ መድማት ሊሆን ይችላል።
ግን ለምሳሌ አሁን የተጠቀመው ምናልባት ሌሎች ነጥቦች ጋር ከመሄዳችን በፊት ጠያቂ ያለው ይመስለኛል መስመር ላይ እንቀበልና እንመለስ በ011 552 7713 ላይ ሐሳብ አስተያየቶቻችሁን ማንሳት ይችላልላችሁ ስማችን አይገለጽ የምትሉም ከሆነ ይሄው ቃላችሁ የተጠበቀ ይሆናል ሄሎ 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 ተናስተልን ተናስተልን እያቀለማ አቀርብ ነበር ይቻላል ያቀርቡ እስኪ ጸፋዊ ጥቃት በወንድም በፌስቡክ እንደ ሚደርስ ነው እየተነገረን ያለውና በወንድ የሚደርስ ጸፋዊ ጥቃት በማበማን ነው በወንድ ነው በፌስቡክ ነው በማን የሚያነው የጸፋዊ ጥቃት የሚደርስበት የሚል የግንዛቤ ጥያቄ ነው። በጣም ጥሩ እናመሰግናለን። ጥያቄው አጭርና ግልጽ ስለሆነ በቂ የሆነ ምላሽ ሰጥበታል። ይከታተሉን። በዚህ አጋጣሚ ለሌሎች ተመካሽታችን የሚያነሷቸው ጥያቄዎች በተለይም ከልምድ አንጻርም እንዲህ አይነት ችግር የደረሰበት ወይ ሙከራ የተደረገባቸው ልምዶቻቸውን ቢያካፍሉን ለሌሎች ጥሩ ማስተማሪያ ስለሚሆን ይሄን መጠቀም ይችላሉ። በአጭር የጽሑፍ መልእክት መስመራችን በተለይ 800 ላይ አጠር ባለ የጽሑፍ መልእክት ይሄንን ሐሳብ አስተያየቶች ወይም ተሞክሯቸውን ሊያጋሩን ይችላሉ። ይሄንን እንጠቁማለን። ስለዚህ ወደ ጥያቄው ምላሽ ከመሄዳችን በፊት የጀመርነው ነጥብ ላይ እንመለስ። የሚደርሱ ጉዳቶች ምን ለምን እንደሚሆኑ ቀላልና ከባድ ብለው ከፍለውልና ስለዚህ እነሱን እንጨርስና ወደ ጥያቄው እንመለሳለን። ስለዚህ አሁን አንዳንድ ጊዜ ጥቃቱ የሚፈጸመው በወንድ ብልት ብቻ ላይሆን ይችላል። በተለያዩ እንጨት ብረት ምናምን ሊሆን ይችላል። ያ ነገር ከፍተኛ ጉዳት ያደርሳል። ስለዚህ አሁን ከፍተኛ ደም መፍሰስ እስከ ህይወት ማጥፋት ሊያደርስ የሚችል የደም መፍሰስ ሊሆን ይችላል። ለኢንፌክሽን የመጋለጥ አጋጣሚ ይጨምራል። በተጨማሪ ደግሞ ፊስቹላ ማለት ምንድነው? በተፈጥሮ ማለት ነው። ሽንት መሽኛና የሴት ብልት ግንኙነት የለውም። ደግሞ ሰገራ መውጫው ክፍልና ብልቱ ግንኙነት የለውም። በጉዳቱ በተፈጠረው ጉዳቱ በሚፈጥረው ምክንያት ቀዳዳ ይኖርና እነዚህ አካላቶች ይገናኛሉ ማለት ነው። በሴት ብልት ላይ ሰገራ ሽንት መውጣት ማለት ነው። ሽንት አለመቆጣጠር፣ ሰገራ አለመቆጣጠር እንደዚህ አይነት ነገር ማለት ነው። የጉዳቱ ደረጃ እስከዚህ ሊሆን ይችላል። ከእንደገና ደግሞ ራሱ ጥቃቱ የሚፈጸመው በልቅ ግብረ ስጋ ግንኙነት ስለሆነ ለአባላዘር በሽታ ማለት ኤችአይቪን ጨምሮ አባላዘር በሽታ ተጋላጭ ያደርጋል። ያልተፈለገ ጊዜና ተጋላጭ ያደርጋል። የስነ ፆታ እንትንም የስነ ተዋልዶ አካላት ላይ ከፍተኛ ጉዳት ያደርሳል። ኢንፌክሽኖቹ ራሳቸው የሚተው የሚያልፉት ጠባሳ አለ። ያ ማን ያደርግ ይችላል? ማን ማለት ብቻ ሳይሆን ብታለግዝ እንኳን ከማህፀን ውጪ እርግዝና ሊፈጠር ይሆናል። እርግዝና እንኳን ማህፀን ውስጥ ቢሆን ያለ ጊዜ የመወለድ ነገር አለ። በእርግዝና ጊዜ ራሱ የተለያዩ በሽታዎችን ግፊት የመኖር ያለ ጊዜ ልጁን የመወለድ እንደዚህ ነገሮች ሊያጋጥሙ ይችላሉ። አሁን ሌላ ደግሞ ምንድን ነው? ወሲባዊ ግንኙነት ተፈጥሯዊ ነገር ነው። ሰው ለአቅመ አዳም ሲደርስ ማለት ነው። እነዚህ ተጠቂዎች ግን ጥቃቱ ትቶባቸው በሚያልፈው ምክንያት ወሲብ ለማድረግ ተነሳሽነታቸው፣ ወሲብ ላይ ያላቸው ብቃት ይቀንሳል። ስለዚህ በአጠቃላይ ጤናቸውን ይጎዳል። ሌሎች ጉዳቶችን ምናልባት በኋላ ላይ እንዳያቸው ጥሩ ነው የሚሆነው። ጥያቄ ወይም አስተያየት መስመር ላይ ያለ ይመስለኛል። ሄሎ አስተያየት ስላንድ ነው። በዚህ በተነሳ ጥያቄ ላይ ማለት ነው። እሺ እንደምያት ያው በውጤ ላይ ተጽዕኖ የሚደርስባቸው ሴቶች ናቸው። ያው በወንዶች በስደት ላይ ውስጥ ላይ ተጽዕኖ እንደሚደረስ ይታወቃል። ሴቶች በወንዶች ላይ ወሲብ ላይ ተጽዕኖ የሚያደርሱት አለ። እንደኛ ቁምናን የምትልኩ ሊገለጹ ይችላሉ ነው።
ግልጽ ነው ጥያቄው ትንሽ ግልጽነት ይጎሏል ይያሉ ነው ስለዚህ ትንሽ ያብራሩት አዎ በወጪው በጥቃት ዙሪያ በብዛት ወንዶች በሴቶች ላይ ወጪው ጥቃት እንደመጥፈት ይታወቃሉ ግን በተዘዋዋሪ ሴቶች በወንዶች ላይ ወጪው ጥቃት ያደርሳሉ ምንም ሴቶች የሚያደርሱት ወጪው ጥቃት በተለያየ መልኩ ሊገለጽ ይችላል ያደርሳሉ ያሏቸው ጥቃቶች እርሶ በምን መልኩ ነው የሚረዳቸው ሲ ትንሽ ግልጽ ያድርጉት አሁን ወዲያታ ሲትሪት እንደምደፈውበት ተወሰነ ጊዜ አይቻለሁ እኔ ራሴ ማለት ነው ወዲያታ እኔ ምኖሮ አሰላ ነው ስለዚህ ምሽት ነው ዳንስ ላይ ነው ዳንስ የበትደምትበት ሰዓት ሴቶችንና አንድ ወንድም በቃ እጁ ለተማዞ ያው ይዞት ይገባሉ ወንድ ነው ብሏል ዳንስ ሰው እስራ ላይ ዳንስ ላይ ስላለ በቃ ደመጠጥ ስለሆነ ልጅ ሊደርሱልሽኩም አልቻሉ እሱን ያሳድራባ ዋልጋ ተራይቼ ስላለ ስለተኛው ሶታ ልጅ ሲደርስ ልጅ ሴቶች ናቸው አሁን እኔ በዛን ሰዓት ራሱ ለመናገር ከበደኝ ማለት ነው ለምን አይነት መልኩ ሊታይ ይችላል ነው እኮ ጥሩ በሚገባ ሰምቷል ስለዚህ መላሽቶበታል ይያምናል ወይ ስለደወሉልን ተመክሮን ስላካፈሉን እጅግ እናመሰግናለን ሌሎች ተመልካቾችም እንዲሁ ተመክሯቸውን እንደዚህ በታነሱልን በጣም ጥሩ አስተማሪ ሆናል ብለን እናምናለን ሁለቱ የተነሱ ጥያቄዎች ተመሳሳይ ወይም ተቀራራቢ ይዘት ያላቸው ይመስላሉ በአብዛኛው ወሲባዊ ጥቃት ይፈጸማል ተብሎ የሚታሰበው ወንዶች በሴቶች ላይ ነው እዚህ ጋር የተነሱ ጥያቄዎች ደግሞ ሴቶች በወንዶችም ላይ ሊያደርሱ የሚችሏቸውበት ሁኔታ ካለ እንዴት ይታያል ነው ከተምክሮ ጭምር ነው የተነሳው ስለዚህ ሲስተርስቲ ድሉልስቶት እንዴት ይታያል የበለጠ በርግጥ እንደተባለው ወንዶች ናቸው ሴቶች ላይ ጥቃት የሚያደርሱት ግን አናሳውን ክፍል ደግሞ ሴቶችም ወንዶች ላይ ጥቃት የሚያደርሱበት ጊዜ አለ በእኛ ክሊኒክም መጥቶ በእኛ ማዕከልም የታዩ አለ ብዙ ጊዜ ግን ሴቶቹ ወንዶች ላይ ጥቃት የሚያደርሱት ወንዶቹ የአእምሮ ዝግምተኞች የሆኑ የሰከሩ ወይንም የጠጡ መጠጥ የወሰዱ የተለያየ ችግር ያለባቸው ወንዶች ወይንም ልጆች ላይ ነው በእኛ ማዕከል መጥቶ የታከመ የአእምሮ ዝግምተኛ ነበረ ሰራተኛ ናት አጥቂዋ ቤተሰብ ለሰራተኛ ጥሎ ሄዷል እንደዚህ ያሉ ነገሮች አሉ ይከሰታሉ አይከሰትም ማለት አይደለም ስለዚህ ይሄም ወንጀል ነው እኛ እንደምናስብ ጥቃት ያው ጥቃት ነውና ወንዶች ሴቶችን አጥቅቶ አጥቂ እንደተባለ ሴትም ወንዷን ስታጠቃ አጥቂናትና ይሄም ወንጀል ነው ማለት ነው አንድ ጥናት ላይ ልክርሶ እንደተቀሰሱት እንደዚህ አይነት ነገር አንብብ ያለው በተለይም በእድሜ የሚበልጧቸው ሴቶች በእድሜ የሚያንሷቸው ልጆች በተለይ ወንዶችን እንደዚህ ያለፍላጎታቸው ወሲባዊ ድርጊት እንደሚፈጽሙባቸው አንድ ጥናት ላይ ተጠቁሞ ይቻላል ምናልባት ሌሎች የሚነሱ ነጥቦችም ካሉ እንግዲህ ዶክተር ሊያነሱልን ይችላሉ ሴቶች ወንዶች ላይ የሚፈጽሟቸው ጥቃቶች በምን አይነት መልኩ ሊሆኑ እንደሚችሉና የሚያደርሱት ችግሮች ምን ሊሆኑ ይችላሉ የሚለውን እንመለስበታለን የሚያደርሱት ችግር ምንድነው እርግጥ አንተ እንዳልከው ትልልቅ ሴቶች ናቸው ጻናቶች ይችላል ቤተሰብ ለሰራተኛ ጥሎ ሊሄድ ይችላል ጎረቤት ሊሆን ይችላል ላሳዳጊ ሊሆን ይችላል ይሄ ምን ችግር ሊያመጣ ይችላል ያባለዘር በሽታ ሊያመጣ ይችላል በልጆች ላይ ማለት ነው የኤችአይቪ ቫይረስ ሊያስይዛቸው ይችላል ሌሎች ልክ ወንዶች በሴቶች ላይ የሚያደርሱት ነገር ሴቶችን ወንዶችን በሚያጠቁበት ሰዓት ወንዶች በጻናቶች ላይ ሊደርስ ይችላል ያ ወንድ ልጅ የተጠቃው ወደፊት የአለው ሐሳብና እድገቱ እንኳን እንደሌሎች ሰዎች አይሆንም እንደሌሎች ልጆች አይሆንም ፕሮዳክቲቭ ውጤታማ አይሆንም ስለዚህ ልክ ወንዶች በሴቶች ላይ እንደሚያደርሱ ጥቃት ሁሉ ሴቶችን በወንዶች ላይ እንደካደረሱ
ውጤቱ ያንኑ ማለት ይሆናል ማለት ነው። መልካም ዶክተር ምናልባት አካላዊ የሆኑ ችግሮች ሊከሰቱ ይችላሉ በእንደዚህ አይነት አጋጣሚ ሴቶች ወንዶች ላይ ጥቃቱን በሚፈጽሙበት ጊዜ አካላዊ የሆኑ ችግሮች ሊከሰቱ ይችላሉ? ያ ሊከሰቱ ይችላሉ። ምክንያቱም አሁን እንግዲህ በፍቃደኝነት ላይ ያልተመሰረተ ነገር ስለሆነ ሴቷን ብትሆን ያው ቅድም ባልኩ አግባ ጥቃት ታፈጽማለች ማለት ነው። ቅድም ያልኩ የኃይል ልዩነት እስከተፈጠረ ድረስ ሴት መሆኗ አይደለም ሰው ትመታለች እኮ ሰው ትወጋለች አይደለም። ስለዚህ ወንድም ላይ ቅድም የጠቀስኳቸው አካላዊ ጉዳት የማይፈጠሩበት ምንም እንትን የለም ሊከሰት ይችላል። ምናልባት እነዚህ የተባሉት አካላዊ ጉዳቶች እንደ በቀጣይ የህይወት ዘመን ላይ የሚያደርሱት ቀሪ ወይም ተጨማሪ የሆነ ጉዳት ይኖራል ማለት የሚቻልባቸው ሁኔታዎች አሉ? ለምሳሌ አሁን አንደኛ የጉዳቱ ደረጃ ይወስናል። አሁን በግብ ግቡ መካከል አካል የጎደለ እንግዲህ ላይፍ ሎንግ ማለት ነው እድሜ የሚዘልቅ አይነት ችግር ያመጣል። ራሱ እንትን ምንድን ነው የስነ ልቦና ራሱ እንግዲህ ሴት ደፈረችኝ የሚል አይነት ስሜት ማት ያንተ ማንነትህን ወንድነትህን የሚፈታተን ነገር ማህበራዊ ግንኙነትህም ላይ የሚገድብህ ነገር ይኖራል። ልክ ሴቶቹ ለምሳሌ ጥቃት ሲደርስባቸው ያ የስነ ልቦና ጫና እንደሚደርስ እዚህ ጋር እንትን ያንን ነገር እና እሷ የበለጠ ሲስተር ያነሱልናል ከጥያቄ በኋላ የምንመለስበት ነው የሚሆነው። በ011 552 7713 ላይ ጥያቄ ሀሳብ ተሞክሯችሁ እንድታነሱልን አድማጭ ተመልካቾቻችንን እንጋብዛለን። በ800 ላይ እንዲሁ ልታነሱልን ይችላላችሁ። ቀደም ሲል ያነሳሁት ነጥብ ላይ በተለይም የጥናቱ ላይ አየሁት ያልኳችሁ ጥናት ላይ ሴቷ ወንዱ ላይ እንደዚህ አይነት ጥቃት ካደረሰችበት በኋላ ያ ወንድ ሴትን ወደ መጥላት ደረጃ እንደሄደ ተገልጿል ጥናቱ ላይና እንዲህ አይነት ስድል ይኖራል የሚፈጸሙ ጥቃቶች ቀሪ ህይወት ላይ ወደፊት የሚፈጥሩት ነገር ጫና በተለይ በስነ ልቦና ላይ እንዴት ነው የሚታየው? ልክ ሴቶች ወንዶች እንደሚደፈሩ ሁሉ ወንዶች በሙሉ ሁሉ የሚደፈር ይመስላችኋል ሴቶች አይደለም? ልክ እንደዛ ወንዶችም ሴቶች በሙሉ እንደዛ አይነት ጥቃት የሚያደርሱ ይመስላችኋል? ይሄ ወንድ ልጅ አድጎ ነገ ትዳር ሊይዝ ይችላል። ነገ የራሱ ኑሮ ሊኖር ይችላል። በስነ ልቦና ላይ በትዳሩ ላይ ትልቅ ተጽዕኖ ያመጣል። ምክንያቱም ሴቶች በሙሉ ይሄንን የሚያደርጉ ነው የሚመስለው። ስለዚህ ሴቶችን ይፈራሉና ጥናቱ ትክክል ነው። በወንዶች ላይ ትልቅ ተጽዕኖ የስነ ልቦና ተጽዕኖ ያመጣል። ዋና ዋና አጋላጭ የሚባሉ ሁኔታዎች ምንድን ናቸው ማለት እንችላለን? አሁን እነዚህ የተባሉት ጉዳዮች ወንዶችም ሆኑ ሴቶች ወንዶች ላይ ወይም ወንዶች ሴቶች ላይ ጥቃቱ ሊፈጽሙ የሚችሉባቸው ነገሮች ይኖራሉ። ከነዛ የሚዳርጉ ጉዳዮች መሰረታዊ የሚባሉት ነገሮች ምንድን ናቸው ማለት እንችላለን? ምናልባት ከምታያቸው ከተሞክሮ ወይም ከተጻፉ ነገሮች ሊሆን ይችላል። እነዚህ እናንሳ እስኪ። እሺ ዶክተር፣ እንግዲህ አሁን ይሄ ወሲባዊ ጥቃት የሚፈጽሙት ሰዎች ባህሪያቸውን ስትመለከት በአብዛኛው ምንድን ነው? አንደኛ ከማህበረሰቡ የሚወሰዱ ነገሮች አሉ። ይሄ ባህል የሶሻል ኖርም የሚባል አሁን ከወንድ የሚጠበቅ ነገር ይሄ ነው፣ ከሴት የሚጠበቅ ነገር ይሄ ነው። ወንድ ይህም ማድረግ ይችላል፣ ሴት እንዲህ ማድረግ ትችላለች። ወንድ ልጅ ስንዝብ አይመልስም፣ ወንድ ልጅ ጠይቆ እንትን አይልም የሚለው የተዛባ አመለካከት ይዞ ያደገ ሰው ስለዚህ ለእንደዚህ አይነት ነገር ጥቃት የመፈጸም ፕሮባቢሊቲው ሀይ ነው። ሴት መሆን ወንድ መሆን ይሄ ምንድን ነው የባዮሎጂካል የተፈጥሮ ህይወታችን ሳይሆን አመለካከታችን ላይ ነው ችግሩ ያለው። ማህበረሰቡ እንዴት አድርጎ ነው የቀረጸን ነው፣ ምን አይነት ማንነት የሚሰጠን ነው። ስለዚህ ያንን ነው የሚያንጸባርቅ ማለት ነው።
ምናልባት ከስነ ልቦና አንፃር ሰፋ ያለውን ነገር ያነሱልናል ብዬ ተብቃለሁ ሲስተር እንደው መሰረታዊ ምክንያቶቹ ለዚህ ወሲባዊ ሆኑ ጥቃቶች ያጋለጡ ሊዳርጉ የሚችሉ ካስተዳደግ ሊሆን ይችላል ከማህበራዊ ግንኙነት ሊሆን ይችላል ከነዚህ አንፃር ምን ሊኖር ሊሆን ይችላል ብዙ ጊዜ ለወሲባዊ ግንኙነት ሊያጋለጡ የሚችሉ ነገሮች ከቤተሰብ አስተዳደግ አለ ለምሳሌ ማህበራችን ቤተሰብ ከልጆች ጋር ያላቸው ግንኙነትና ውይይት በጣም አናሳ ነው ጥቂት ነው ወይ በሳምንት ፕሮግራም ይዞ ወይ በወር ፕሮግራም ይዞ ያላቸውን ነገር አብሮ የሚያወሩት ምን ያለበት ግን ቤተሰብ ለልጆቻቸው ስለ ወሲባዊ ጥቃት ብቻ ሳይሆን ስለ ማንኛውም ነገር ማስተማር መቻል አለበት ተሰብስቦ ውይይት ማድረግ አለበት አባት እናት ልጆች በዛ ቤት ውስጥ ያሉ በሙሉ ቤተሰብ ውይይት ማድረግ አለባቸው ሊገጥማቸው የሚችል ልጆች ያደጉ ሲሄዱ ሊገጥማቸው የሚችል ሌላም ነገር ሊሆን ይችላል ግን እንዴት አድርጎ ከጓደኛቸው ጋር መኖር እንደሚችል ትምህርት ቤት እንዴት አድርጎ ማሳለፍ እንደሚችል ከመምህራናቸው ጋር እንዴት አድርጎ መኖር እንደሚችል ከአካባቢ ጓደኞቻቸው እንዴት አድርጎ መኖር እንደሚችል ሌላው ደግሞ እንዴት አድርጎ ይሄንን ወሲባዊ ጥቃት ቢገጥማቸው እንኳን ቢገጥማቸው እንኳን እንዴት አድርጎ መከላከል እንዳለባቸው ቤተሰብ አስተምሩ። ይሄ ተለምዶ በአገራችን ላይ የለም። አስቸጋሪ ነው ይሄ። ስለዚህ ይሄ ያለመኖሩ ትልቅ ተጽዕኖ ያመጣል ማለት ነው። ሌላው ለምሳሌ አባት ብዙ ጊዜ ጠጥቶ የሚገባ ከሆነ ሰክሮ የሚገባ ከሆነ ቤት ውስጥ መቶ ጭቅጭቅ የሚፈጥር ከሆነ የእናትና የአባት ያለ መስማማት ግጭት እሱ ራሱ በልጆች ትልቅ ስነ ልቦና ችግር ያመጣል። ይሄንን በመጥላት ልጆች ይወጡና ለብልጭልጭ ነገር ወይ ለተለያየ ነገር ሊጋለጡ ይችላሉ። እነኚህ ነገሮች ዋና መንሻዎች ናቸው ብዬ ነው የማስበው። መልካም ሌሎች ነጥቦች እንግዲህ የጽሁፍ መልእክት ለተመልካቾች ካደረሰን በኋላ በደንብ ብንመለከታቸው የተሻለ ነው ብዬ አምናለሁ። በተለይም እነዚህ መሰረታዊ ምክንያቶች ሊያጋልጡ ይችላሉ ለእንደዚህ አይነት ጥቃት መንሻ ሊሆኑ ይችላሉ ተብለው የሚታሰቡትን ነገሮች ከጽሁፍ መልእክታችን በኋላ ምናያቸው ነው የሚሆኑት። ምክንያቱም እነዚህ መሰረታዊ ምክንያቶች ሲታወቁ ነው መፍትሄ ለማበጀትም ጠቃሚ የሚሆኑና የጽሁፍ መልእክታችንን ለተመልካቾች እናደርሳለን። በ011 552 7713 ላይ ጥያቄ ሐሳብ ተሞክሯችሁን ብታጋሩን እጅግ ጠቃሚ ይሆናል። በተለይም ሌሎችን ለማስተማር ለሚከርም ይረዳልና ይሄንን እንድታደርጉ እንጠይቃለን። የጽሁፍ መልእክታችንን ተከታተሉ። ተመልሰን እንገናኝና ቀደም ሲል እንደጠቀስኩት ሌሎች ነጥቦችን በስፋት እናነሳለን። አሁንም አብራችሁን ቆዩ። Thank you.
ተመልካቾች ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው ቤቱ ፕሮግራማችን እንደቀጠለ ነው። ወሲባዊ ጥቃት ላይ ነው የዛሬው ዝግጅታችን ትኩረት የሚያደርገው። ስልክ መስመራችን ላይ ሐሳብ ወይም አስተያየት ሊሰጡን የተዘጋጁ አድማጭ ተመልካች አሉ፣ እንቀበላለን። ሄሎ ሄሎ ተናስተልን እንስጥልኝ። እስኪ ሐሳብ ተሙክሮ ወይም ጥያቄውን ያጋሩን። እሺ፣ ሰናይት ሃይለን ኬል ባላለሁ። ጥሩ። የምደውለው ከአዲስ አበባ ነው። ፕሮጀክት የሚባል ሴቶችና ህጻናት ላይ የሚሰራ እኮ አድራጎት ድርጅት አለና እዛ ማዕከል ውስጥ የተለያዩ ወሲባዊ ጥቃት የሚደርስባቸው ሴቶችና ህጻናት ይመጣሉና ከዚህ ጋር ተያይዞ ማህበረሰቡ ራሱ ይሄንን ነገር ማለት እንደ ትንሽ ነገር እንዳይቆጠር እጅግ በጣም አስከፊና ከባድ ሆነ። በተለይ በሴቶችና በህፃናት ላይ ጉዳት እያደረሰ ያለ ነገር ስለሆነ ከዚህ ጋር ተያይዞ እንዳስተያየት የምትፈልጊ ነው? እሺ። ምክንያቱም በጣም በርካታ የሆኑ እንግዲህ እንኳን ያየኋቸው በዚህ ማዕከል ውስጥ 1000 በላይ ህፃናት ነው የምለው ጉዳት የደረሰባቸው ህፃናት አሉ። የወሲባዊ ጥቃት እንግዲህ የስድስት እና የስምንት አመት ህፃናት ልጆች ለማህፀን ካንሰር የተጋለጡ በዚህ በተደረሰባቸው ጥቃት ራሳቸውን ያጠፉ በጣም ጎበዝ የሆኑ ልጆች በደረሰባቸው ወሲባዊ ጥቃት የተመጡ ቁጣቸው ያሽቆለቆለና በጣም በቀላል ነገር ሲሰማ ሁሌ ውስጤ የሚነካ ነገር ስለሆነ ማህበረሰቡ በተለይ በጣም እንዛቤ መውሰድ አለበት። በአብዛኛው ይሄ ነገር እየሆነ ያለው እንግዲህ እኛ ማዕከል መጥቶ እንደሚነግሩት እናቴ ቤተክርስቲያን ሄዳ ጸበል ሄዳ ስለዚህ እንግዲህ የመሳሰሉትን ነገሮች ወላጆች በተለይ የተለያየ ቦታ ሲሄዱ ልጆቻቸው ብቻቸውን እንዳይሆኑ ምግባቸው እንዳይጎድል እንጂ እንደዚህ አይነት ጉዳት ይደርስባቸዋል የሚል አመለካከት የለምና ከዚህ የተነሳ ሰው ማመን ጥሩ ነው፣ ሰዎች ጥሩ ናቸው። ግን ልጆቻችንን ጥለን ስንሄድ ለማን ነው ቅዬ የሚሄደው? ምክንያቱም አብዛኞቹ ይሄ ጉዳት እየደረሰባቸው ያሉት በጣም በሚታወቁ በቅርብ ሰዎች ወይ ዘመድ ናቸው። በጣም ጥሩ ጎረቤቶች አሉ፣ በጣም ጥሩ አባቶች አሉ። ይሄን እናቃለን። ግን አጥቶ ነው እንዲህ አይነት ጉዳት በልጆቻቸው ላይ የሚያደርሰው አሉ። ወንድም ሆነው ጎረቤት ሆነው የሃይማኖት አባት ሆነው አሁን ይሄንን በትክክለኛ ማዕከል የመጣው መረጃ ነውና የምናገረው። በጣም ቤተሰብ በተለይ ወላጆች ልጆቻቸውን ጥለው ሲሄዱ ለማን ነው የሚተው የሚለውን ነገር ከፍተኛ ሁኔታ ማሰብ አለባቸው። በጣም ደግሞ ሁሌ የሚያዝነው ለመጀመሪያ ጊዜ ወሲባዊ ጥቃት ደርሶበት ወደኛ ማዕከል የሚመጡ ራሱ ሰዎች ቁጥር በጣም ትንሽ ነው። በተደጋጋሚ ተፈጽሞባቸው አንዴ አይደለም ከአንዴ በላይ ከፍተኛ የሆነ እላቸው ላይ ስነ ልቦናቸው ላይ አካላቸው ላይ ከፍተኛ የጤናና የስነ ልቦና ጉዳት ካደረሰ በኋላ ነው እና እየመጣ ያለው። ይሄም በጊዜው ለነዛ ሰዎች የተሻለ የትንሹ መድኃኒት የሚችሉ ሰዎች እንግዲህ ለካንሰር በጣም በቃ አስከፊ ነው። እያንዳንዱ ህብረተሰብ ስለዚህ ነገር ማሰብ አለበት ለማለት ፈልጌ ነው። እሺ፣ በጣም እናመሰግናለን ሰናይት። በጣም ጥሩ ነጥቦች ላይ አነሱልን። ተሞክሮቹን መነሳታቸው በጣም መልካም ነው። የጊዜ ነገር ስለሚገድበን ያው ሁሉንም ሐሳቦቹን ማስጨረስ ትንሽ ሊከብደን ይችላል። እጅግ እናመሰግናለን ስለደወሉልን። እሺ፣ አመሰግናለሁ። እሺ፣ እንደተነሳው ጥቃቱ የሚፈጸመው በሚተዋወቁ ሰዎች መካከል ነው የሚል አንድ ነጥብ ተነስተዋል። ቀደም ሲል ሲስተር እንዳነሱልን እንደዚህ አይነት ጥቃቶች የሚደርሱት በከግንዛቤ ካለመኖር ጋር በተያያዘ ወይም ወላጆች ለልጆቻቸው ማድረግ የሚገባቸውን እንክብካቤና ግንዛቤ ካለመፍጠር የተነሳ ነው፣ ትኩረት ከመንፈግም የተነሳ ጭምር ነው ተብሏልና ምናልባት እነዚህ ነጥቦች ላይ እንደው ዶክተር ስንታየው እንዲያነሱልኝ የምፈልገው በማዕከላችሁ እናንተ ማዕከል ላይ ከምታዩት አንፃር በተለይ ጥቃቱ የሚፈጸመው በምን አይነት ግንኙነት ባላቸው ሰዎች መካከል ነው? እነዚህን እናንሳ እስኪ። ግንኙነታቸው ማለት ዝምድና ነው? ትውውቅ ነው? እነዚህን ትንሽ ነገር ይነሳል። እንግዲህ ቅድም እንደነገርኩህ የአንድ አመት ዶኩመንት ሪቪው አድርገናል። ዶኩመንት ሪቪው ስናደርግ አንዱ የትኩረት አቅጣጫችን በአጥቂና በተጠቂ መካከል ያለው ግንኙነት ምን ይመስላል የሚለው አንዱ ነበረ።
سلزي بزام سلت زد الامس برسنتو كأنشار بولت معنا زد الامس برسنتو بقول بيت تمتوي بميتواوكو يسقى زمدنا بليلات شوغن أكريست بميتواوكو سواج يو تنميلا كستاتو مفتر معنا عمس برسنتو كم يسقى زمدنا بليلات شو أبات يميجلا وندم يميجلا أكوت ندسي መልካም ምናልባት እነዚህ በሚታወቁ ሰዎች መካከል እንደዚህ አይነት ጥቃት ወይም ችግር ይፈጠራል ተውላል እንዴ ስነ ልቦና የሆነ መሰረት ይኖር ይሆን ይሄ የመታወቃቸው ነገር ለእንደዚህ አይነት ነገር የማጋለጡ ሁኔታ ከስነ ልቦና የሁኔታ ጋር የሚገናኝበት ነገር ይኖራል እስኪ ሲስተር በደንብ ይዩት እንግዲህ ብዙ ከመቀራረብ ወደ ሌላ ነገር ይሄዳሉ ዋናው መቀራረብ ላይ ነው ተቃራኒ ጾታዎች ማለት ነው ብዙ ከመቀራረብ አጥቂው ወደ ሌላ ስሜት ሲሄድ የሚያታልልበት መንገድ አለ ቅድም ያልኩት አንድ ነገር አለ የሚታዩ ነገሮች ወይ የሚበላ ሊሆን ይችላል ወይ የሚጠጣ ሊሆን ይችላል ወይ የሚለበስ ሊሆን ይችላል ወይ ገንዘብ ሊሆን ይችላል እነኚህ ነገሮች ሊያሳይ ይችላል ወይ ደግሞ ምናልባት ተጠቂው ያለው የኑሮ ደረጃ እጅግ ዝቅተኛ ሊሆን ይችላል የኑሮ ደረጃ ማለት ነው ስለዚህ እቺ ተጠቂ ወይንም ተጠቂው ልጅ ከዛ ኑሮ ውስጥ መውጣት ነው ፈልጎ እንጂ የሚደርስበትን አያውቅም ጉዳቱ አርቆ አያስብም ያ አጥቂው የሚነገረውን ብቻ ነው የሚመለከተው ነገር ግን ጥቃቱ ከደረሰበት በኋላ ስነ ልቦና ይጎዳል በአካል ይጎዳል ብዙ ነገር ይጎዳል ወደፊት ህይወቱ ሊጎዳ ይችላል ስለዚህ ከዚህ አንፃር የተነሳ ነው እነኚህ ነገሮች ሊከሰቱ የሚችሉት ማለት ነው መልካም በጽሁፍ የምትሉን በርከት ያሉ ጥያቄዎች አሉ ምናልባትም ሐሳቦቻቸውን በጽሁፍ መግለጽ ስለቀናቸው ይመስለኛል ይሄንን መንገድ የተገለጹት የተገለገሉት ስለ ወሲባዊ ጥቃት ከአስር አመት በታች ላሉ ልጆቻችን እንዴት ባለ ሁኔታ ልንነግራቸው ልናስተምራቸው ምን ይችላል ምን ጥያቄ ተነስተዋል እስቲ እዚህ ላይ ትንሽ ነገር እንገር ልጆች አመዋቸው በጣም ብሩ ነው የሰሙትን ነገር ለማድረግ በጣም ፈጣኖች ናቸው ከትልልቆች ይልቅ ማለት ነው ዋና አሁን መስራት ያለብን ቤተሰብ ላይ ነው ቅድም ጥያቄ አነሳችሁ አለ ቤተሰብ ያባ ሲሄድ ወይንም ስራ ሲሄድ ለማን ነው ጥሎ የሚሄደው ነገር በጣም ወሳኝ ነው እነኚህ ልጆች እኛ ወደን ወደዚህ ዓለም አንጠተናቸዋል ወደዚህ እስከመጣናቸው ድረስ ደግሞ ለነሱ የሚያስፈልገን እንክብካቤ ማድረግ አለብን እንዴት ነው ማሳደግ አለብን የሚለውን ነገር ማሰብ መቻል አለብን ማለት ነው ስለዚህ ልጆቹ ጥለን ለማናምነው ሰው ለስራችን ስንል ለእንጀራችን ስንል ለገበያችን ለጉዳያችን ስንል ጥለን መሄድ የለብንም አንድ እሱ ነው ሁለተኛ አሁንም ቅድም እንዳልኩት በወን በዙሪያ ቤተሰብ ግንኙነት ማድረግ አለበት ወያይት አለበት ያ ውይይት ከዳበረ እየዳበረ ሲሄድ ልጆች ከዛ ነገር ፈቀቅ አይሉ አይሄዱ ተግባራዊ ያደርጋሉ ይሄ ነገር እኮ ሊጎዳ ይችላል እንዲህ ያለ ነገር ሊከሰት ብሽ ይችላል ሊገጥምሽ ይችላል እያደግሽ እኔ ልጄን እንደዛ ካልኩ አስተማርኩኝ እንዲህ ያለ ነገር ሊገጥምሽ ይችላል አንቺ ጓደኛሽ ትምህርት ቤት አብረሽ የምትማሪ ወንድ ጓደኛሽ እንዴ ብሎ ሊጠይቅሽ ይችላል ተጠየቀሽ ግን ምን መሆን አለብሽ የምለውን ነገር ማስተማር መቻል አለብን ስለዚህ አሁን ትልቁ ትኩረት መስጠት ያለብን ቤተሰብ ነው ከዛ ቀጥሎ ማህበረሰቡ ላይ ነው ምናልባት ዘርዘር አድርገን የማህበረሰቡን እናነሳዋለን ጥያቄ እንቀበል መስመር ላይ ጥያቄ ስላሉ ሄሎ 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 ተናስተልን አብራስተለ እስኪ ሐሳብ ወይም ተሞክሮን ያቀርቡልን አንክራኒ ባራስ ላይ ረሳን ነገር መናገር ፈለኩት እሺ ይከተሉ ከዛኔ ዳንስ ተማሪ ነበርኩኝ አፍራቀኛ ለክ ነበር እና ያ በፍቅር ምክንያት አድርጎ እንደነብ ድርጊት ፈጸመብኝ አሁን ያለው ነገር ራሴ ላይ ችግር ሸናቀጥለኛል ስለዚህ ነገር ደግሞ በጣም ስሙ ራሱ ለፈቀሰኛል እና ለወደፊት ምን አይነት ችግር ይፈጥርብኛል ብለው ነው ዶክተር የሚያስቡት ነው ብላ እሺ
ጥያቄያቸው ግልጽ ይመስለኛል። ስለዚህ ማሰናበት ይኖርብናል። እናመሰግናለን ስለደወሉልን። ጥያቄው በሚገባት ሰምቷል፣ ምላሽ ይሰጥበታል። የደረሰውን ችግር ነግረውናል። ስለዚህ ወደፊት መደረግ አለበት ወደሚለው ነው የመጡት። ምናልባት አካላይ ሆኖ ነገር መደረግ አለበት የሚለው ዶክተር ስንታየው ከገለጹልን በኋላ በስነ ልቦና በኩል ለራሳቸው እንዴት መስተካከል እንደሚችሉ እናያለን። እሺ ያው እንግዲህ ሽንቴንሽና ቀጥለኛ ነው። በህክምና መርህ አለ፣ ፕሪንሲፕል ምንድነው? የተሟላ ምርመራ መደረግ አለበት። አሁን ይሄ የእሷስ እንትንድን ነው ሰብጀክቲቭ ማለት የሚሰማትን የተናገረችው። ስትመረምር ደግሞ የምታገኘው ሌሎች ነገሮች ሊኖሩ ይችላሉ። ስለዚህ ለእሷ እኔ የመመክራት ምንድን ነው፣ የእኛ ማዕከል 7 ቀን ይሰራል፣ 24 ሰዓት ይሰራል። ሁሉ አገልግሎት በነፃ ነው የሚሰጠው። ትምጣና ትመርመር። ይሄ መታከም ስላለባት መረዳት ስላለባት ትክክለኛውን አገልግሎት ማግኘት ስላለባት ይህ በስልክ የሚሆን ነገር ስላልሆነ ክትትልም ሊያስፈልግ ስለሚችል አንዳንድ ጊዜ የጉዳቱ መጠን ሳታይ መፍረድ ስለማትችል ሪፈር ማድረግ አለብንም ሪፈር ስለምናደርግ ስለዚህ በሁለንተናው በተሟላ መንገድ አገልግሎት እንሰጣት መምጣት ትችላለች። በዛ መንገድ ብንለያይ ይሻላል። በጣም ጥሩ። ምናልባት ስነ ልቦናዊ ነገሮች ላይ ምን መደረግ ይኖርበታል ይላል። ሽንቴንሽና የሚያቃጥላት ከመደፈር ጋር ተያይዞ ነው። እንደዛ አይነት ጥያቄ ነው የተነሳው። ከመደፈር ጋር ከተያዘ እንግዲህ ምናልባት የተከሰተው ችግር ልቅ የሆነ ግብረ ስጋ ግንኙነት ሊሆን ይችላል፣ ወሲባ ግንኙነት ሊሆን ይችላል፣ ሊከሰት ይችላል። ግን እቺ ሴት ምን መሆን አለባት? በስነ ልቦና ላይ የሚያደርሰው ችግሩ ነው የሚያደርሰው ችግር ከዚህ በኋላ ምናልባት ማጸን የተበላሽቷል፣ መውለድ አልችል ይሁን ተስፋ መውለድ አልችል ይሁን ተስፋ የለኝም ወይ መኖር አልችልም ወይ የሚል ነገር ሊያደርስባት ይችላል። ይሄንን ግን ማድረግ ያለባት ወደ ማንኛውም የጤና ተቋማት ይሄንን አገልግሎት ይሰጣል፣ ማንኛውም ከጤና ጣቢያ ጀምሮ ማለት ነው፣ ሄዳ የሚሰማት ስሜት ለጤና ባለሙያ መንገር አለባት፣ መታከም አለባት። ከዚህ ለመውጣት ግን አእምሮዋን መለወጥ መቻል አለባት። ታክሜ እድናለሁ እፈወሳለሁ ብላ ማሰብ አለባት እንጂ ያን ነገር በሽታው እንኳን ታክማ ድና እያለች እዚህ ውስጥ አእምሮ ውስጥ እኔ በቃ በዚህ ችግር ውስጥ ነው ያለሁት አልደንም የሚል ነገር ካለ ጥሩ አይሆንም፣ ወደ ሌላ ነገር እያመራ ነው የሚሄደው። ስለዚህ እሷ ማሰብ ያለባት ታክማለሁ፣ ታክሜ እድናለሁ፣ ከዚህ ነገር እወጣለሁ ብላ ማሰብ አለባት ማለት ነው። መልካም። ሌላ በጽሁፍ የደረሰ ሌላኛው ጥያቄ፣ ወሲባዊ ጥቃት ደርሶብኛል፣ ከጥቃቱ በኋላ ግንኙነት መፈጸም አልቻልኩም፣ እፈራለሁ፣ ምን ላድርግ የሚል ነው። ተቀራራቢ ጥያቄ ስለመሰለኝ ነው ይሄን ያነሳሁት። ይሄ የፍርሃቱ መነሻ ምን ሊሆን ይችላል? እንዴትስ መቃለል ይችላል የሚለውን ነገር በትንሹ እናሳስኪ። ይሄንን እቺ ሴት የምክር አገልግሎት የሚሰጡ ሰዎች ጋር ብትመጣ የበለጠ የተሻለ ነው። አሁን እኛ በምንነግረው ሳይሆን በእርግጥ ምንም ችግር የለም ብለን ልንነግራት እንችላለን። አሁን ግን ተደጋጋሚ የምክር አገልግሎት ታገኝ ይገባታል፣ ከዚህ ነገር ውስጥ ለማውጣት ማለት ነው። ፍርሃት ይኖራታል። በፊት መጀመሪያ ላይ መግቢያ ላይ እንዳለ ያ የነበረው ሁኔታ የመጀመሪያ ጊዜ የነበረው ሁኔታ አሁንም የሚከሰት ነው የሚመስላት። ሌላ ወንድ አግብታ ከዛ ጋር ትዳር መስርታ እንኳን ብትኖር ያ ነገር የሚከሰት ነው የሚመስላት። ስለዚህ ይሄንን ነገር ከአእምሯ ውስጥ የሚያወጣ ተደጋጋሚ የምክር አገልግሎት ነው። ስለዚህ መታ የምክር አገልግሎትን ልታገኝ ይገባል ማለት ነው። ማንኛውም ጤና ድርጅት እኛ ሆስፒታልም ሌላ ቦታም ይሄ አገልግሎት ስለሚሰጥ የምክር አገልግሎት ልታገኝ ይገባታል ማለት ነው። መልካም። አሁንም ሌላ ጥያቄ እንቀበላለን። ሄሎ ተቋርጧል ይመስለኛል። ተቀራራቢ ይዘት ያለው ሌላ ጥያቄ ተነስቷል። የመደፈር ወይም ጾታዊ ጥቃት ሙከራ ተደርጎብኝ ነበር፣ ይህም በስነ ልቦናዬ ላይ ያሳደረብኝ ጫና አለ የሚል አይነት ጥያቄ ነው የተነሳው። ነው በእርግጥም ትክክለኛው ድርጊት ብቻ ሳይሆን ሙከራው እንዲህ አይነት ጫና ይፈጥራል ወይ፣ ቀጣይ ህይወት ላይ የሚያመጣቸው ነገሮች ምንድን ናቸው የሚለውን ብንመለከት ጥሩ ነው ብዬ አስባለሁ። ወይ ሲስተር አሁንም እድል ይሰጥ ነው። መጀመሪያ መግቢያ ላይ እንዳልኩት
የተከሰተው ድርጊቱ ጥቃቱ የተከሰተው በምን አይነት ሁኔታ ነው? በመሳራ አስፈራርቶ ነው? አጠጥፈዋት ነው? ራሷ ስታ ነው ጠጥታ? ወይስ በጩቤ አስፈራርቷት? ወይስ አፍኖ ይዟት ነው? እጇን ሰብሮ ነው? ያ ነገር ትልቅ ተጽዕኖ ያመጣል። ስለዚህ ስነልቦና ተጽዕኖ ሊያመጣ ይችላል። ከዛ ከስነልቦና ተጽዕኖ ለማምጣት ቀድም እንዳልኩ አሁንም ሰው የመከራ አገልግሎት በተደጋጋሚ ሊታገኘው ይገባታል ማለት ነው። መልካም። አሁን መስመር ላይ ጥያቄ አለ ይመስለኛል። እንቀበል እስኪ። ሄሎ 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 ተነስተለን እናስተለን። ጥያቄ ሐሳብ ተሞክሮ ጥያቄ ነበር። እሺ ይቻላል። እንደዚህ ነገር ያደረሰብኝ ማለት በ19 አመቴ ነበር እና ያው በፍቅር ምክንያት አርጎ አታለው ነው እንድርግት አለፍላጎት ነው የተፈጸመብኝ ማለት ነው። እና ብዙ አክንዴት የሚያለው እና ምንም የሚባለው እንዲያ ነገር አለብሽ የሚባል ነገር የለም። ደግሞ በጣም ይከብደኛል። በቃ የሆነ ይሄን ነገር አሁን ወደ 27 አመቴ ነው እና ከዛ በኋላ ምንም አይነት ግንኙነት አልፈጸምኩም። በጣም ፍራት ውስጥ ነኝ ያለሁት እና ያው ብዙ የሚታይ ነገር አለ ራሴ ላይ ማጣኝ ላይ ማለት ነው። እና ይሄን ነገር ዶክተር እንዴት ነው የማይልኝ? ወይስ ወደፊት ትዳር ቢይዝ የሚደርስብኝ ነገር ምናልባት ተጽዕኖ የለም ወይ? እና በጣም ከሚበዛ በላይ ነው ማጣኝ። በጣም የሆነ አዲስ የሆነ ስሜት ይሰማኛል ከዛን ቀን ጀምሮ ማለት ነው። እና ዶክተር እንዴት ቢያይልኝ ይጠይቃል። ምን አይነት ምናልባት ግልጽ ያደርጉላችሁ ዶክተር ቢመልሱት? ኦኬ። የሆነ ያሉነ ተግባር ፈሳሽ ነገር የህመም ስሜት አይነት ያንን ደግሞ በቃ የማሰብ ባይኖር ውስጥ የመንጣት የዛን ቀን የተፈጸመው ድርጊት የመንጣት ሀሳብ ነው። ኦኬ ጥሩ። እናመሰግናለን። ሀሳቡን እና ጥያቄውን በሚገባ ወስደናል። ስለዚህ ምላሽ ሰጥበታል ዶክተር። የተነሱት ነጥቦች አሉ። ቀደም ሲልም አንድ ጠያቂያችን እንዳነሱልን እንደዚህ አይነት ጥያቄዎች አንስተዋል። እስኪ የሳቸውንም እንዴት ሊታይ እንደሚችል እንገሩን። አዎ እንግዲህ ቀደም ስናስረዳ ማለት ነው ይልቅ የግብረ ስጋ ግንኙነት ስለሚደረግ ለአባላዘር በሽታ ተጋላጭ፣ ሌሎች በሽታዎች ተጋላጭ ያደርጋል። ስለዚህ ያን ነገር በጊዜ ካልታከሙ ትቶት የሚያልፉ ችግሮች አሉ። አንደኛ አባላዘር በሽታው ካልታከመ ጉዳት ማለስ ብቻ ሳይሆን የሚፈጥረው ምንድነው ለእድሜ ልክ የሚቀጥል ችግሮች አሉ። ይሄ ክሮኒክ ፐልቪክ ፔን የሚባል ወይም ደግሞ ክሮኒክ ፒአይዲ ማለት የቆየ ማህፀን አካባቢ የሚቆይ ኢንፌክሽን ማለት ነው። የዳነ እየመሰለ የሚያገረሽ ማለት ነው። ህክምና እንኳን ሲሰጥ የዳነ መስሎ የሚያገረሽ ማለት ነው። እንግዲህ እንደ የሚታየኝ እንደዛ ይመስለኛል እንደ አገላለጿ ማለት ነው። ነገር ግን አሁንም ቢሆን ችግሩ ምንድን ነው? መፍትሄው ምንድን ነው የሚለው ያው ቀርባ ስንመረምር ስናይ ሌሎች ላብራቶሪዎችም ወይም ደግሞ የአልትራሳውንድ ምርመራ ስናደርግ በምናገኛቸው ነገሮች ችግሩ ምንድን ነው የሚለውን በትክክል ማወቅ ይቻላል። የትኛውን ሕክምና መስጠት ያስፈልጋል የሚለውን ማወቅ ይቻላል። መልካም። ጥቃት የደረሰባቸው ሰዎች ወደ ህክምና ማዕከል እንዲመጡና ህክምና እንዲያገኙ እስካሁን ባደረግነው ውይይት እየተመከረ ነው። ህክምና ማዕከል ሲመጡ መጀመሪያ የሚያገኙት የህክምና እርዳታ ወይም የሚደረግላቸው ነገር ምንድን ነው የሚመስለው? እስኪ እነዚህን እንመልከት። እንግዲህ አሁን ወደ ማዕከሉ ሲመጡ መጀመሪያ የሚያገኙት ያው ነርሶች አሉ። ስለዚህ ነርሶቹ ይቀርባሉ፣ ችግራቸውን ያስረዳሉ። ከዛ በኋላ ተጎጂዋ ወሲባዊ ጥቃት ወይም ማስገድዶ መድፈር ደርሶብኛል ካለች ያለምንም መረጃና ማስረጃ ካርድ አውጥታ አገልግሎት እንድታገኝ ይደረጋል ማለት ነው። ስለዚህ አገልግሎቱ ምን ይመስላል የሚለው ጥቃቱ በተፈጸመበት ጊዜና በአገልግሎቱ ለማግኘት የመጣችው ጊዜ ይወስነዋል። ለምሳሌ አሁን የሚመከረው ጥሩ የሚሆኑ ወዲያው ጥቃቱ እንደተፈጸመባቸው ቶሎ ወደ ህክምና ይመጡ ጥሩ ይሆናል። ምክንያቱም ያኔ ነው እንግዲህ ይሄ ጎልደን ኦፖርቹኒቲ የሚባለው ወይ ወርቃማው ጊዜ የሚባለው ያ ምክንያቱም ኤች አይ ቪ እንዳይዛቸው
يا سري تشافي مدانيز بزاكسي مستت تشال يا بالازا بشتان دايزاتشو بيقدر من مكلاكل مدانيز مستت تشال يا التفلق الجزنا من دايمتا مكلاكل مستت تشال بتجمعري لا هك جبعات يمنهم في فورنسيك إيبالوشين دمو نامونا المساك بيتشو جزينو مسلم سعيدين هزاشو مجال لبسوا فكدو يامنورو يوندو يزار في بيوتو وست مالبت زيوست كمسالي هون نزي نزي نقلوش رمانيت باقزي ممتعتو كرونو باقزي استمتار نزي نقلوش مانيت تشلالتش من هون قدم دينا قركو دوكومنتون ريبيوس النادرك خامسام برسنتو بالي كور بوالا كسو سامت بوالا يموتت نزي نزي نقرمو مكراكل من بارونا كمنا ننسات بمان تشلبات كزي مات يعني بيهون بمالاوش نادرك شبروش كالو همم كالة نزا همم تقريبون كمنا ستالة كمنا وندمو يمن ستال تينا تبقى يازقاتشو بروتوكول هالة I am a man. يا بروسجر عليك ما مري عليه الجاوي سنس ما قايتهم بمن هنيتا يد البيت بمن مين تكمل تعال الزعبة يا عند الجاوي سنس ما قايتهم عقد روت نسيت عليه سلزي كم يعلمو ما كانوا وست فلوسه تشالو الكابي جو تشالو سلزي هكمل عقد روت بتشاسهون عند موت عليه كل ما قلت قلت أجنتم يموتات دلالاتهم كان يعلم أجر قلته أجر قلته لما يت منهم يمكفوت كفرية إلا سلزي بدعم يتكنجة بدعم يتدرجة تقوم يميبال معك أنت مدل مانجست لازي قلت لك تقلت ستو سلاك وقامو ويزي بتران كان بردد زاري على الدد يسفى فام ميقبه أهلت تمكرو سرالة بزي من قد لو أقل موتيسة تعلو معنا ملكم أهلا مسمر لي دوالو من القبل هلو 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 تنستلن قبل مسكن نسكي أنت النبارة يناتي واندمنو أقوتي معلقنو لني نعم بتأم بزو بزي بس أكاوي كن من أكن لادر كو بتأم تأيكينا أنا أكام سامر بلزني نا هنا نكر لبي تسبتنا قرينا بارا نا بتأم بزو نكر سدر سو منامن لبا لبي تسنا قران ناتي منامن بزو نكر سكال سو منامن بارا جن نهون من دي كواني السلام تمشتري تيمت آل مثل كي يدولا فاني قاقم مشكان قوالش عنشي مرسات شالو مامن أم بزنا قريبين يا سواء أم إذا كتلين بابا جاجي زوي مام بك أم بك براسي قول بك نم مامل تو مالس نبزي كيزي مامن بك أم إيا جانك إينا وكان نفي قال جانا منو رو شهرات نوري متال مورا ويتن مادنين نام مامن مادلق دار لبين على وكم مينا نقارن كنديلي ترو قريب من لاشي ستو بطال بميقابات سامتوال حسابو يكثر تلو سلادة ولون جبنا مسجنا أنا سكر نالبات يتياكي وبناس كدم ترونه ويامنا لي سيسترستي من ماركي چلال لزينة ساقات عميسي مرو جوتا أهل لغي تسر بلس أرغو عليك بيت السفجار كراني تفتح وله كسويه وله على طول سويه دمو أهون أنا رفن لجتاني يفعل لقات مي عنده سلزي لجتاهون وده من ملكته أكل ما ملكت مش على اللبات لمسالي من أين تأكل لي لمسالي بوليس أبلي هون يشلال يهيب أكلات يقوم بالبوطة هيدا إيه من ريبورت مرة على اللبات لانتم
ፈቃደኛ አይደለችም አጎቷ ነው ለቤተሰብ ነግራለች ከቤተሰብ ጋር ተጋጭቷል አሁን ግን ልጅቷን አለቀቃትም ከልጅቷ ጋር ወሲባይ ግንኙነት ለመፍጠር በተለያየ መንገድ በሚያባብል ነገር ገንዘብ ሰጥሻለሁ እያለ ልጅቷን የሚደልልበት ጊዜ ነው ያለው ስለዚህ እሷ ቁራጥ መሆን አለባት እስከ መጨረሻ ድረስ ይሄንን እንደማትፈልግ ለሱ ልትገልጸው ይገባል በቃ እኔ ይሄንን አልፈልግም አንተ ለኔ ዘመዴ ነህ አጎቴ ነህ አጎቴን ባትሆን እኔ እንደዚህ ያልግነት አልፈልግም ብላ ግልጽ የሆነ ነገር ልትናገረው ይገባታል ልታስረዳው ይገባል ይሄንን ጥሶ ከመጣ ግን እስከ መጨረሻ ድረስ ከመጣ ወደሚመለከተው የህግ አካል ሪፖርት ልታደርጎ ይገባል ብየን ማሰብ መልካም በጣም ጥሩ እንጀምርት ነው ታያለህ ዶክተር እዚህ ላይ አጠራያል አሁን ዋናው ቁም ነገሩ በልጅቷና በሰውየው ያለው የዝምድና አይደለም አሁን ችግር ሆኖ ያለው የሰውየው ባህሪ ነው ይሄ አቢዩዚቭ ይሄ ምንድን ነው ያልተገባ ባህሪ ማለት ነው ስለዚህ ያ ነገር መስተካከል አለበት ለራሱም እንዲሆን ለቤተሰቡም ለሀገርም እንዲሆን ይሄ ሰውዬ ማስተካከያ ያስፈልጋል እሷም ደግሞ የዜግነት ግዴታ አለባት ይሄንን ነገር ሪፖርት ማድረግ ማለት ነው ሪፖርት ማድረግ እሷን ብቻ የሚጠቅማል ሰውየውንም ራሱ ይጠቅማል ማህበረሰቡም ይጠቅማል እሷን ላይ እንደዚህ አይነት ያልተገባ ነገር እንደሚያደርግ ሌላም ቦታ ሊያደርግ ይችላል ስለዚህ በጊዜ ሪፖርት አድርጋ ሰውየውን ይስተካከልና ራሱ ጥሩ ሰው እንዲሆን አስተዋጽኦ ብታደርግ ጥሩ ነው ለዚህ ደግሞ ጥሩ ቦታ የሚገምተው ማዕከሉ ማዕከሉ ቦታ ሪፖርት ብታደርግ ያው በተሟላ መንገድ አገልግሎት እየተሰጠ ስለሆነ ምንም እሷ ላይ ስጋት ምንድን ነው አሁን እሷ ብቻውን ነገሩን ስለያዘችው እንደ ግል ችግር አድርጋ ስለቆጠረችው ነው የከበዳት ብዙ ስንሆን ዋናው የማዕከሉ አላማም እኮ ይሄ ነው የግለሰብ ችግር አይደለም ይህ የማህበረሰቡ ችግር ነው ስለዚህ ለብቻ የሚከብድ ነገር ብዙ ሲሆን ግን ይቀላል ትብላ የሚያስፈልጋት ይችላል ይህን አገልግሎት የሚያስፈልጋት ይችላል ሁሉ ነገር የተቀላጠፈ የተቀናጀ ነገር ስለሆነ ድንገት ነገሩ እሷ እንደከበዳት እሷ ባየችው አግባብ ከባድ ሆኖ ሳይሆን ያው ትክክለኛ መንገድ አለመከተሏ ስለሚመስለኝ እንካርጅ ማደርጋት ይህንን በጣም ጥሩ ጨምር የምፈልገው ዶክተር እንዳለው ሰውየው ብታይ ይጠቅመዋል ምናልባት የአምሮ ችግር ኖሮ ይችላል ምክንያቱም እስከ መጨረሻ ድረስ የገዛ ዘመዱን አጎቷ የሆነውን እንዲሚያስገድድበት ሌላ ችግር ኖሮ ይችላል ስለዚህ የእሱ ዘመድ የሆኑትም እሱ እንዲረዱ የሚፈልጉ ሰዎች ሰውየው መታየት ወዳለበት መውሰድ አለባቸው ወደ ጤና ድርጅት ማለት ነው ወይም ወደ ሳይኮሎጂስቶች መውሰድ ወይም ከአእምሮ ጋር የህክምና አገልግሎት ወደሚሰጡ ሰዎች ሰውየው ሄዶ አገልግሎት ሊያገኙ ይገባዋል ምክንያቱም ሌሎች ህጻናቶችንም እሷ እንደሚያስቸግር እሷ አሁን እስከ መጨረሻ ድረስ አጎቷ በመሆኗ እንዲህ ብላለች ሌሎቹ እኮ የኑሮ ደረጃቸው ዝቅተኛ ሆኖ ወይም ብር ሲያዩ ፈቃደኛ ሊሆኑ ይችላሉ ብዙ ሰው ሊጋለጡ ይችላሉ ህጻናቶችም ደግሞ ጉልበት ሊጠቀም ይችላል ስለዚህ ብዙ ሰው ሊያስቸግር ይችላል ማለት ነው ብዙ ሰው ሊጎዳ ይችላል ማለት ነው ይሄ ሰውዬ ስለዚህ ይሄ ሰውዬ የራሱ የሆነ ችግር ይኖረዋል ከዛ ችግር መውጣት አለበት ስለዚህ ህክምና ሊያገኙ ይገባል ይሄ ነው ማለት ነው መደወሏ በጣም ትልቅ የሚበረታታ ተግባር ነው ብዬ አምናለሁ ይሄን በግሌ ምናልባት ሌሎችንም እንደዚሁ የሚያበረታታ ነው ይሄንም ማስበው ቀደም ሲል እንደተጠቀሰው ወደ ማከሉ ወይም ወደ ማንኛውም የጤና ተቋም ጥቃት የደረሰባቸው ሰዎች ሲሄዱ የሚሰጣቸውን የህክምና አገልግሎት በተለይም አካላዊ ሆነውን ችግሮች በምን መልኩ እንደሚታከሙ ዶክተር ስታይ በሚገባ ገልጸውልን ነበር ቀደም ሲል አምራዊ ሆነው ወይም የስነ ልቦና ሆነውን የምክክር አገልግሎት እንዴት ነው የሚሰጣቸው ምንድነው የሚደረግላቸው እስኪ መጀመሪያ ቅድም እንዳለ ዶክተር ያው ነርስ ጋር ይገባሉ ከዛ በኋላ ያልተረጋጉ ከሆነ ቅድም እንዳለ ድንጋጤ ሲጠየቁ ለተጠየቁት መልስ አለመስጠት ፍርሃት ሐኪም ጋር ቀርቦ ለጠየቀው ጥያቄ መልስ ያልሰጡ ከሆነ ያልተረጋጉ ከሆነ ወደ ማረጋጋት ክፍል ነው የሚሄዱት ሳይኮሎጂስቶች ጋር ይቀርባሉ ስለዚህ መረጋጋት አለባቸው ሐሳባቸው መግለጽ እስኪችሉ ድረስ ቀጥሮ እንኳን ሊሰጣቸው ይገባል ግዴታ በዛ ሰዓት ለተጠየቀችው ጥያቄ መልስ ስላልሰጠች ተደፍራኳ ጸጥ ልትል ትችላለች ምን መልስ ላትናገር ትችላለች አልተደፈርኩም ልትል ትችላለች ብዙ ዋናው ምልክታቸው ምንድነው አልተደረገም ብሎ መካር ነው የተጠቂዎቹ ዋናው ምልክታቸው ስለዚህ አልተደረኩም ልትል ትችላለች ግን
ግራጁዋሊ ማለት ቀስ በቀስ ቀስ በቀስ የምክር አገልግሎት ያገኝ ይጋባቸዋል። ዛሬ ተጫናንቃ ተረብሻ ከመጣች ተጠቂያ ቀጠሮ ሊሰጣት ይከባል። ተመልሳ እንድትመጣ አምጪ ለቤተሰብ ወይንም ላመጣው ድርጅት ላመጣው አካል ሊነገሩ ይከባል ማለት ነው። በተደጋጋሚ እንዲያመጣት እና ይሄን የምክር አገልግሎት ልታገኝ ይከባል። አለበለዚያ ይሄን ምክር አገልግሎት ካላገኘች ወደ ሌላ እየገፋ የሚሄደው መልካም። ቀደም ሲል ዶክተር ስታየው እንደጠቀሱልን አብዛኞቹ ጥቃት የደረሰባቸው ሰዎች ወደ ህክምና ማዕከል የሚመጡት ከ72 ሰዓት በኋላ ነው ተብሏል። በአብዛኛው የሚዘገዩባቸው ምክንያቶች ምን ሊሆኑ ይችላሉ ተብሎ ይታመናል ወይም የሚታሰቡ ነገሮች ካሉ እስቲ ሲስተር? ብዙዎቹ ለምሳሌ ቅድም እንዳሉ በሚታወቁ ሰዎች ናቸው የበለጠ የሚደፈሩት አይደል? ጓደኛቸው ሊሆን ይችላል። ጓደኛዬን እንዴት አጋልጣለሁ የሚል ነገር ሊኖርባቸው ይችላል። መደበቅ ባህላችን ግልጽነት የለም። በቤተሰብ ውስጥ ግልጽነት የለም። ማህበረሰቡ ግልጽነት የለም። አንዲት ልጅ መጣ ዛሬ እኔ እንዲህ ሆንኩ ብላ ለቤተሰብ ብትነግር እንደነውር ነው የምንቆጥረው። ያ ግልጽነት ቢዳብር ኖሮ መጣ ወዲያውኑ ለቤተሰብ ወይንም ለሚመለከተው አካል ልትናገር ትችላለች። ግልጽነቱ ስለሌለ ደብቆ ነው አፍኖ የሚያስቀምጡት። መቼ ነው የሚታወቅባቸው? ወይ እርግዝና ሲከሰት ወይንም በጓደኛ ሲሰማባቸው በጎረቤት በዙሪያ ሲሰማባቸው ያኔ ነው የሚያወጡት። የሆነ ችግር ውስጥ ሲገቡ ወይንም ደግሞ ከዛ ከመቀራረቡ ጓደኛቸው ጋር ግንኙነት ካደረጉ ሰው ጋር ሲጋጩ ሲጣሉ በዛ ምክንያት ግልጽ ወደ ሆነ ነገር ይመጣል እና ያ ነው ችግሩ እንዳወጡ የሚያደርገው። አንዱ የሀገራችን ባህል ካልቸሩ አስተዳደጉ ግልጽነት የለም። በቤተሰብ መካከል በማህበረሰቡ ዘንድ ግልጽነት የለም። ለዛ ነው የሚደብቁት። መልካም። ቀደም ሲልም ሲነሳ ነበር የግልጽነት ጉዳይ መሰረታዊ ነገር ነው። በተለይም የወሲባዊ ጥቃት እንዳይደርስ ለመከላከል ጭምር የመጀመሪያው ስራ መሆን ያለበት በግልጽ የመወያየት ግንዛቤ መፍጠር ነው ተብሏል። ሌሎች መከላከያ ሊባሉ የሚችሉት እንደ አይነት ችግር እንዳይከሰት ፈጽሞ እንዳይከሰት ከተቻለ ፈጽሞ እንዳይከሰት ለማድረግ መከላከል የሚቻልባቸው መንገዶች ምንድናቸው ብለማስ ከመጥ እንችላለን። ዶክተር ስንታዩ እንግዲህ እሷ ማለችው ላይ ማከለው ነገር አለኝ። ጥሩ። አንደኛ ምንድነው መገለል ይደርስ ብለን የሚል ስሜት አለ። ኢንስቲግማ የሚባለው በእንግሊዝኛው ማለት ነው። ሌላኛው ነገር ደግሞ ቢከስ ለበለጠ ጉዳት ይበቀል ለበለጠ ጉዳት ይጋለጣል ወይ መፍራት ነገር አለ። ሌላው ደግሞ ምንድነው እንግዲህ ካለን ተመክሮ እንደማያውቁ በከስም ምንም የማገኘው ነገር የለም ይፋት ነው ምንም የማሰብ ነገር አለ። ሌላው ነገር ደግሞ ምንድነው ተጎጂውን እንደመንከባከብ ወይም ደግሞ ተጎጂውን ጥፋተኛ የማድረግ ቴንደንሲ አለ በማህበረሰብ ውስጥ ማለት ነው። ጭቀልቃላች ይዘልዛላ እንዲስ አደረገች ምናምን የመውቀስ ሰበናን የሚነካ የሚያዋደድ ምናምን ነገር ስላለ ንቃት እንት ምንድን ነው ግንዛቤው ላይ ነው መሰለኝ። አካሄዱ ሰፖርቲቭ ሳይሆን ዲስትራክቲቭ ስለሆነ ያንን በመፍራት ሊሆን ይችላል። ስለዚህ ምንድን ነው መሆን ያለበት እንግዲህ አጥራጣሪ ያደርገን ሄድ ኖርብናል የሰዓት ነገር ጥሩ ነገር ለማምጣት ከሆነ እንግዲህ ያው ማህበረሰብ ውስጥ ገብተን ግንዛቤ ማስጨበጥ አለብን ማለት ይሄ ነገር የተጠቂዋ ችግር ሳይሆን የማህበረሰቡ ውስጥ ያለ ችግር ነው። ስለዚህ ተጠቂዋን ማድረግ ያለብን ሰፖርት ነው ማድረግ ያለብን። ምን ቢቻል ወንጀሉ እንዳይከሰት ማድረግ፣ ወንጀሉ ሲከሰት ደግሞ ቶሎ ሪፖርት ማድረግ፣ ቶሎ ህክምና አገልግሎት እንዲያገኙ ማድረግ እና እዚህ ላይ ነው ጠንክረን መስራት ያለብን። ትርጉም ያለው ለውጥ ማምጣት ከተፈለገ ማህበረሰቡ ያካተተ ስራ ማህበረሰቡ እነዚህን ሰዎች ሰፖርት የሚያደርግበት የሚያደርጋበት የሚያበረታታበት ከዚህ ነገር ወጥተው ለራሳቸውም ለቤተሰባቸውም ለሀገራቸውም መጨረሻው ሪኢንቴግሬት ወደ ሶሳይቲ ለማንኛውም ሰው ሙሉ ተሳትፎ እንዲኖራት ጥሩ አስተዋጽኦ የሚያደርግ እንታደርግ ወይም የሚያደርግ ሰው መፍጠር ስለሆነ ማህበረሰቡ ላይ ጠንክረን መስራት አለብን ብዬ አምናለሁ። መልካም። ቀደም ሲል ሲስተር በቤተሰብ ደረጃ ልጆችን ከልጆች ጋር መወያየት በግልጽነት ማውራትና ግንዛቤ መፍጠር ወሳኝ እንደሆነ ገልጸውልናል። በማህበረሰብ ደረጃ መደረግ ያለባቸው ለውሃላ ብለን አቆይተናል። እሱን እናንሳን እናጠቃለን። እስኪ ምን መደረግ አለበት? ማህበረሰቡ ደረጃ ምንድነው
እንደኔ አመለካከት ትምህርት ሚኒስቴርና ጤና ቢሮ አብሮ ኢንተግሬት ወይንም በመገናኘት ልክ ሌላ ትምህርት እንደሚሰጥ ስፖርታውን ለምሳሌ ይሰጣል፣ የሙዚቃ ትምህርት ይሰጣል። እንደዛው በዚህ ዙራ ትምህርት ቢሰጥ ጥሩ ነው ለልጆቹ ብዬ ነው ማስበው። ሌላው ደግሞ ምንድነው የቡና ጠጡ ፕሮግራም አለ፣ የወጣቶች ፕሮግራም አለ፣ የሴቶች ፕሮግራም አለ፣ ብዙ ፕሮግራሞች አሉ። በዛ ላይ ይሄ ትምህርት ቢዘጋጅና እናቶች ልጆቻቸውን እንዴት አድርጎ መከላከል እንዳለባቸው፣ አባቶች ለልጆቻቸው እንዴት አድርጎ አርአያ መሆን እንዳለባቸው፣ ይህ ችግር ለአገር እንቅፋት እንደሆነ የሚከሰተው ምክንያቱም የሚያጠቃው ማንን ነው? ውጤታማ ሊሆኑ የሚችሉትን ታዳጊ ህጻናቶችን ነው። ውጤት ሊያፈሩ የሚችሉ ህጻናቶችን ነው እያጠቃ ያለው። ስለዚህ ለአገርም እንቅፋት እንደሆነ ለትውልድም እንቅፋት እንደሆነ ማስረዳትና ማስተማር የትምህርት ሚኒስቴርና የጤና ቢሮ አንድነት በመገናኘት እቅድን በማውጣት ወይም ትምህርት ካልኩለም ውስጥ በማስገባት ቢያስተምሩ ትልቅ ለውጥ ይመጣል ብዬ ነው የማስበው። ተማሪዎች በትምህርት ቤት ይሄን ቻንስ ቢያገኙ በተጨማሪ ቅድም እንዳልኩት ያው ፕሮግራሞች ባሉት ፕሮግራሞች ሁሉ ለምሳሌ አሁን በቡና ጠጡ ላይ ብዙ ነገር ይማራሉ ሴቶች፣ ስለ ስራ፣ ስለ ልማት ብዙ ነገር የሚማሩት አለ። እዛ ላይ ትምህርት ቢሰጥ አቅም የኛ ህዝብ ባህሉ አልተለመደም፣ ግልጽነት አልተለመደም፣ ደብቆ ማለፍ ነው። ለምሳሌ ወንዱ ሴቷን እየታገላት አፍኖ ይዟት ለሄድ እያዩ ያልፋሉ። ስለዚህ እነሱም የማጋለጥ አንዱ ስራቸው ሊሆን ይገባል ማለት ነው። እኔ የገጠመኝ አንድ ነገር አለ። ወደ ክፍለ ሀገር ልሄድ ለጋር ሎንቺኖች ቆሟል። ሎንቺኑ የሚጭነው ሁሉ አንዱ ይጭናል፣ አንዱ ባዶ ነው። የማይጭነው ባዶ ውስጥ አታሉ ይሄ ነው የሚጭነው ነው ይዟት ገባ። ማለት ልጅቷ እኔ በሚሄደው መስመር ነው የምትሄደው። ከዛ ባዶ ውስጥ አስገባ። ተከታተልኩኝ ሲሄድ እንዲህ መዳሰስ ጀመረ። ልጅቷ የት ነው የምትሄጂ ማለት ጀመረ። ከዛ በኋላ በጣም አግሬሲቭ ሆንኩኝ። በቃ ተናደድኩኝ። የፖሊስም ስልክ የለኝም ግን የውሸት ተጠቀምኩኝ። ገባሁኝ እናት ውስጥ ከፍቼ እኔንም ቢመታ ይችል ነበር ትለቃታለህ አትለቃትም ነው ያልኩኝ። አስለቀኳት። ከዛ በኋላ የውሸት ስልክ መካከልና እንደመደወል ሞከርኩኝ። በኋላ ፈርቶ ለቅጣት ልጅቷን ጎትቼ አወጣሁና እኛ በምንሄድበት መስመር ውስጥ ሄደን ማለት ነው። ያቺ ልጅ ከክፍለ ሀገር ነው የመጣችው፣ ምንም አታውቅም። ስለዚህ ይሄ አውቶቡስ ይወስድሻል ብሎ እኛ ከተነሳን በኋላ ልጅቷን ወደ ሌላ ሊወስድ ነበር ማለት ነው። ስለዚህ ማህበረሰቡ ማጋለጥ መቻል አለበት። ሲያይ ዝም ብሎ ማለፍ የለበትም፣ መቆርቆር አለበት። በኔ ልጅ ላይ ሲደርስ ብቻ አይደለም፣ ምክንያቱም የሚጠፋው ልጅ ነገ አገርን ሊተካ የሚችል ህዝብን ሊያሳድግ የሚችል ትውልድ ነው እየጠፋ ያለውና ያንን እጅግ መቃወም መቻል አለብን ማለት ነው። መልካም። ስለዚህ የተነሱ ነጥቦች በጣም ጠቃሚ ናቸው ብዬ አምናለሁ። ማጠቃለል ነው ብራል። ከዛ በፊት ግን ቀደም ሲል አንድ ጥያቄ ተነስቶ ነበር በስልክ የገባና እሱ ላይ የመጨረሻ አንድ ነጥብ እናንሳና እንሰነባበት። ጥቃት ሊያደርሱ ይችላሉ ተብሎ ከሚታሰቡ መካከል ተብሎ ሲጠቀስ የጦር መሳሪያ መያዝ የሚችሉ ተብሏልና እሱ ላይ የተነሳው ነጥብ በተመልካቾች ዘንድ በትክክል እንዲረዱልን ያስፈልጋልና ምናልባት ዶክተር ስንታየው ማለት የፈለጉበትና የገለጹበትን መንገድ ባጠር ባለ ቋንቋ ይንገሩልን። አዎ፣ የኃይል ልዩነት ስንል ለምሳሌ በባዶ እጅ ያለና መሳሪያ የያዘ ልዩነት ይፈጥራል። የኃይል ልዩነቱ የሚፈጥረው መሳሪያ ነው ለማለት ነው እንጂ ያንን አገልግሎት የሚሰጡ ሰዎች ይህን ነገር ያደርጋሉ ማለት አይደለም። ስለዚህ ተመልካቾቻችንም በዚህ መልኩ ይረዱናል ብለን እናስባለን። እንግዲህ ማጠቃለል የግድ ስለሚሆንብን የተነሱ ነጥቦች በጣም መልካም ናቸው። ቤተሰብ ጋር የመወያየቱ ነገር የመጀመሪያው ግንዛቤ ለመፍጠርና ወሲባዊ ጥቃት እንዳይፈጠር መከላከያ መንገዱ የመጀመሪያው እሱ ነው ሊሆን የሚችለው የሚል ነው። በማህበረሰብ ደረጃም ተቀናጅቶ የመስራት ከሃይማኖት ተቋማት ጋር፣ ከህብረተሰብ አደረጃጀቶች፣ የተለያዩ አደረጃጀቶች ጋር እንዲህ አይነት ውይይት በመፍጠር ግንዛቤው ማሳደግና ተገቢ የሆኑ እርምጃዎችን መውሰድ፣ በተለይ እንዲህ አይነት ሙከራዎች፣ ጥቃቶች ሲታሰቡ ወይም ሲታይ የማጋለጥ የመከላከሉም ስራ ከህብረተሰቡ የሚጠበቅ ነው። ገፍቶም ችግሩ ከተፈጸመም ወደ ጤና ተቋማት በመሄድ ተገቢውን አገልግሎት ማግኘት ይገባል የሚል እንግዲህ
አጠቃላይ ነጥብ ለኔ እንችላለን ከዛሬው ውይይታችን ለነበረን ቆይታ እጅግ አመሰግናለሁ ዶክተር ስንታየው ታከለ በጋንዲ መታሰቢያ ሆስፒታል የሴቶችና ህጻናትን ክብካቤና ፍትህ ማዕከል አስተባባሪ እንዲሁም ሲስተር ሙሉነሽ ወልደ መስቀል ሳይካትሪ ነርስ እዚህ በመገኘት ስለ ወሲባዊ ጥቃት በቂ የሆነ ማብራሪያ ሰጥተውናል በተለይ ወሲባዊ የሆነ ጥቃት የሚያስከትላቸው አካላዊና አምሮይ ችግሮች ምን ይመስላሉ? እነዚህን ለማቃለልና ለመከላከልስ ከማን ምን ይተበቃል? ምን ማድረግ አለብን የሚለውን በሚገባ ተነስተዋል። ተመልካቾች ስለተከታተላችሁን እጅግ እናመሰግናለን። የዛሬው ጤና ቤቱ ፕሮግራማችን የተከታተላችሁትን ይመስል ነበር። ሐሳብ አስተያየት ካላችሁ ነጻ የስልክ መስመራችንን መጠቀም ትችላላችሁ 982 ነው ነጻ የስልክ መስመራችን እንዲሁም በ5544 የመልክ ሳጥን ቁጥራችንም መልክቶቻችሁን ልታደርሱን ትችላላችሁ ዌብሳይታችንንም መጎብኘት ትችላላችሁ www.erta.gov.com ነው ጎብኙን አስተያየት ጥቆማችሁንም ልታደርሱን የምትችሉ መሆኑን እንገልጻለን ለነበረን ቆይታ እጅግ አመሰግናለሁ ዶክተር ይህን የተመረጡ ወንደሰንጠልሆን አብራችሁ ነበርኩኝ ሜሮን በላይና አዴ ተገኔ ደግሞ የናንተን የስልክ መልእክቶች ጥያቄና ተመክሮች ወደኛ ሲያስተላልፉ ነበር ከመላ የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ እስካሁን ቆይተናል ሳምንት በሌላ የጤና ፕሮግራም እንገናኛለን እስከዚያው ደህና ቆዩን ብለን እንሰናበታለን መልካም ጊዜ አመሰግናለሁ ዶክተር ቴንክ ዩ ቴንክ ዩ